ሃሌሉያ ሎርድ ጂሰስ ታንክ ዩ ፋደር ታንክ ዩ ሆሊ ስፒሪት። አባቶች ስለዚህ ማለዳ ነፍሴ አንተን ተባርካለች። እስራኤል ቅዱስ ጌታ እግዚአብሔር ሆይ ማደሪያ ከዘላለም እስከ ለዘላለም የተባረከ ይሁን። ሃሌሉያ ኢየሱስ ጌታ ነው። በተለያየ ምድር ጫፍ ሆናችሁ በዚህ ሰዓት ይህን ላይቭ ቪዲዮ በመከታተል ላይ የምትገኙ ትውልደ ኢትዮጵያና ኤርትራውያን ሁላችሁንም በክርስቶስ ኢየሱስ ፍቅር ሰላም ልላችሁ ወዳለሁ። ወንድማችሁ ፕሮፌት ጆሲ ነኝ። ጌታ ኢየሱስ የተባረከ ይሁን። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። በምትችሉት ሁሉ አቅም ቪዲዮውን ታፕታፕ በማድረግ ሼር በማድረግ ደግሞ አብራችሁን ጥቂት ጊዜ እንድታሳልፉ ሁላችሁን በጌታ ፍቅር ጥሪ አቀርብላችኋለሁ። የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ። ዘር ትውልዳችሁ የተባረከ ይሁን። ሃሌሉያ ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ለታረደው በግ ይሁን። ለነፍሳችን እረኛና ጠባቂ ክብር ይሁንለት። አምልኮ ይሁን፣ ስግደት ይሁን፣ እልልታ ይሁን፣ ውዳሴ ይሁን። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። እግዚአብሔርን በዚህ ማለዳ እየባረክን እያመሰገንን እጅግ በጣም የተወደደ መልካም ጊዜ መንፈስ ቅዱስ ጌታ እግዚአብሔር ይሰጠናል። አብሬያችሁ ጸልያለሁ። እግዚአብሔር ደግሞ ታላቅን ነገር በዚህ ጉባኤ መካከል ያደርጋል። ጌታ ኢየሱስ የተባረከ ይሁን። ኢየሱስ ያድናል። በምትችሉት ሁሉ አቅም ቪዲዮውን ሼር በማድረግ ደግሞ ቤተሰቦቻችሁን፣ ጓደኞቻችሁን ኢንቫይት እንድታደርጉ ሁላችሁንም በጌታ ፍቅር ጠይቃችኋለሁ። የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ። ዘር ትውልዳችሁ የተባረከ ይሁን። ቴንኪ ሶ ማች። ታፕታ የምታደርጉ እህት ወንድሞቼ ስለ እናንተ የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። ቪዲዮውን ሼር አድርጉት። ቪዲዮውን ሼር በማድረግ ሰዎችን ኢንቫይት አድርጉ። ልጸልይ ነው በዚህ ያለሁትኝ፣ አብሬያችሁ ጸልያለሁ። እግዚአብሔር እጅግ በጣም የተወደደ መልካም ጊዜ ይሰጠናል። ኢየሱስ ጌታ ነው። ሃሌሉያ ማጋ ዲያሎ ሳካባር ዴሌቬኒሜ ሳክራሃ ዲያሎ ባካ ዋሃዳን ያሎባ ማርከሊላ አዱረ በሺላ ሃዲያኖ ሳካባራ ቦያ ሜሌ ዴ ሴክራሃ ዲያሎ ሳካባራ ቦ ዲና አካመር ከሺላ ሃዲያሎ ባካ ማሴክ ዴሎ ሳካባሪ ማጎረ በሺላ ዳኖ ሴክረ ሄዴሌ በጂና ማንዶሮ ኮቦያ። ኢየሱስ ተባረክ። መንፈስ ቅዱስ ተባረክ። የክብር መንፈስ ተባረክ። የኃይል መንፈስ ተባረክ። የእውነት መንፈስ ተባረክ። ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ቪዲዮን ቶሎ ቶሎ ብላችሁ ሼር አድርጉ። ብዙ ሰዎች እንዲገቡ ፈልጋለሁ። የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ። እግዚአብሔር እጅግ በጣም የተወደደ ጊዜ ይሰጠናል። ፌስቡክ ላይ ያላችሁ ቤተሰቦቼ መጽሐፍ ሲናገር ቃልህ ለግሮሬ ጣፋጭ ነው ይላል። ከማርና ከወለላ ይልቅ ለአፌ ጣፈጠኝ፣ ከትእዛዝ የተነሳ አስተዋልኩ። ስለዚህ የሐሰትን መንገድ ጠላ፣ ሕግህ ለእግሬ መብራት ለመንገዴ ብርሃን ነው ይላል። ዛሬ እግዚአብሔር ቃል ጨለማችንን የሚያብራበት ማለዳ ነው። ታላቅ የሆነ እግዚአብሔር ክብር በጉባኤ መካከል ይንቀሳቀሳል። ልጸልይ ነው በዚህ ያለሁትኝ። በምትችሉት ሁሉ አቅም ቪዲዮን ሼር በማድረግ ሰዎችን ኢንቫይት አድርጉ። እግዚአብሔር ያለቀ የተቆረጠን ነገር በጌታ በኢየሱስ ስም በዚህ ማለዳ ይቀጥላል። የትኛውም ቀንበር ከጫንቃችን ላይ ይሰበራል። ስርዓቶች ይበጠሳሉ። በእኛ ላይ የተወረወሩ ቀስቶች በጌታ በኢየሱስ ስም ይሰበራሉ። ማጋሊቫ አዱር በሺላ ሀዲያኖ ሳካባራ ቦያ ዴሌኬ ሴብራን ያሎ ሳካባያ። እግዚአብሔር ይባርካችሁ። ፌስቡክ ላይ እናንተን ነው የምጠብቀው። ታምራት ቪዲዮን ሼር አድርጉልኝ። ብዙ ሰዎች እንዲገቡ ፈልጋል። ከጎናችሁ ሰው ካለ ጨበጥ አድርጉትና እንደዚህ በሉት፣ ዛሬ አምላክ እግዚአብሔር ቀርቦ ያንተን ነገር ይነካዋል በሉት። ነገርህ ጠላት አይኑ እያየ ጆሮው እየሰማ በክብር ይነሳል በሉት። ሃሌሉያ። ጠላት የዋጠውን የሚተፋበት ማለዳ ነው። ታላቅ የሆነ እግዚአብሔር ክብር በዚህ ጉባኤ መካከል በሙላት ይንቀሳቀሳል። ዘመን ያስቆጠረ ቀንበር በክርስቶስ ኢየሱስ ስም ይሰበራል። ታንክ ዩ ትግስትዬ። ሻሎም። ቪዲዮን ሼር አድርጉ። ብዙ ሰዎችን ኢንቫይት እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ቪዲዮውን ቶሎ ቶሎ ታብታብ እያደረጋችሁ ሼር አድርጉልኝ። ብዙ ሰዎች እንዲገቡ ፈልጋለሁ። መንፈስ ቅዱስ ጌታ እግዚአብሔር ተአምራትን ያደርጋል። ተጨንቃ ለነበረች ነፍስ ከእንግዲህ ወዲያ ጨለማ አይሆንም። አሜን። ኢየሱስ ያድናል።
ተጨንቃ ለነበረች ነፍስ ነው የሚለው መጽሐፍ ሲናገር ከንግዲ ወዲያ ጨለማ አይሆንም። በትንቢት መንፈስ በዚህ ማለዳ እናገራለሁ። በአንድ መንገድ የመጡ ጠላቶቻችሁ በጌታ በኢየሱስም በሰባት መንገድ ይበተናሉ ይበተናሉ ይበተናሉ። ኦርዳና ሱባሃድ ያሎቫ ጋሩ ሸኪ አሊቨን በርበሲያሎ ሳኪያቶ ሳካባይ በአንድ መንገድ ሊያጠፉሽ የመጡ ጠላቶችሽ በክርስቶስ ኢየሱስም ከእግዚአብሔር ኃይልና ከክብሩ ሙላት የተነሳ በሰባት መንገድ ይበተናሉ። በላይሽ ላይ የተከማቹ ጠላቶችሽ በጌታ በኢየሱስም ከእግሮችሽ በታች ይረገጣሉ ይረገጣሉ። እነግራቸዋለሁ፣ ታሪክ የሌለው ሰው ታሪክ ያለውን ሰው ማጥፋት አይችልም። ራእይ የሌለው ሰው ባለራዩን ሰው ማሳደድ አይችልም። ጻድቅ እንደ አንበሳ ያለ ስጋት ያለ ፍርሃት ይኖራል ይላል መጽሐፍ ቅዱስ ሲናገር። ጻድቅ እንደ አንበሳ ያለ ፍርሃት ያለ ስጋት ይኖራል። ግንባራችሁን እግዚአብሔር በዚህ ማለዳ ከቡላ ድንጋይ ይልቅ እንደ አልማዝ ያጠነክረዋል። ዘዳግም ምዕራፍ 9 ላይ እግዚአብሔር ቃል ሲናገር ዛሬ አምላክ እግዚአብሔር እንደሚበላ እሳት ሆኖ በፊት ያልፋል ይላል። ዛሬ የመለኮት እሳት ያልፋል። በህይወታችሁ ላይ የመጣ ገለባ ሁሉ በመለኮት እሳት ይበላል። እብቅ በንፋስ እንደሚበተን አምላክ እግዚአብሔር ጠላቶቻችሁን ይበትናል። በአንድ መንገድ የመጡ ጠላቶቻችሁ በሰባት መንገድ ይበተናሉ። አሜን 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 አሜን። በአጠገብ ሺ በቀኝ 10 ሺ ይወድቃሉ። ከእግዚአብሔር ግርማ ከክብሩ ሙላት የተነሳ በህይወታችሁ በትዳራችሁ በኑሯችሁ ላይ እግዚአብሔር አዲስና እንግዳን ነገር በጌታ በኢየሱስም ያደርጋል። ወሃዳሊ ያሎቫስ ይሁን። ዝማሬ የሌለው ሰው ዝማሬ ያለውን ሰው መዋጥ አይችልም። አሜን አትለኝም? ዝም ብለህ ታሪክ የሌለው ሰው ታሪክ ያለውን ማሳደድ አይችልም። ያልተቀባ ሰው የተቀባውን ማሳደድ አይችልም። ያልተጠራ ሰው ጥሪ ያለበትን ክብር ያለበትን ዝማሬ ቅባት ያለበትን ማሳደድ አይችልም። በአንድ መንገድ መክረው ይመጣሉ። እግዚአብሔር አምላክ በሰባት መንገድ ይበትናቸዋል። አሜን አሜን አሜን። በናዝሬቱ ጌታ በኢየሱስም ለጠላት ንክሻ እግዚአብሔር አሳልፎ አይሰጣቸውም። በጌታ በኢየሱስም እንደ እግዚአብሔር ነቢይ ትንቢታዊ ቃል ብቻ ነው የምናገረው። አሜን ብሎ ለሚቀበል የእግዚአብሔርን ማዳን በእልፍኝ በጓዳው ይመለከታል። ራእይ የሌለው ሰው ባለ ራእዩን ሊያሳድድ አይችልም። ታሪክ የሌለው የተመዘገበ የተጻፈ ታሪክ የሌለው ዶኖ ሳክራ ዲያሎ ሳካባያ። በሃማና በመርደኪዮስ መካከል ያለው ልዩነት ሁለት ነገር ነው። መርደኪዮስ በንጉስ ላይ የተመከረውን ምክር ያፈረሰ፣ ንጉስን ከሞት የታደገ፣ ከዚህ በጎና መልካም ስራው የተነሳ ስሙ በመዝገብ የተጻፈለት ሰው ነው። ነገር ግን ስሙ በመዝገብ ያልተጻፈ በሰዎች ደም ወደ ስልጣን የወጣው ሃማ፣ ኪዳን የሌለው ሃማ፣ ቃል የሌለው ሃማ፣ ጥሪ የሌለው ሃማ፣ ቅባት ያለውን ጥሪ ያለውን የሚቀጥል ትውልድ ያለውን ባለራዩን መርደኪዮስን ሊያሳድድ በወጣ ጊዜ የሃማ መጥፊያ በራሱ በሃማ እጅ እንደተዘጋጀ ዲላ አዶር ኮሞሶ ብራን ያሎ ሳካባያ ለሄደን የሜሶ ብራን ያሎ ሳካባያ። እነግራቸዋለሁ እንደ እግዚአብሔር ነቢይ የጠላቶቻችሁ መጥፊያ ያለው በራሳቸው በጠላቶቻችሁ እጅ ስለሆነ ታሪክ የሌለው ሃማ ታሪክ ያለውን መርደኪዮስን ማሳደድ ፈለገ። ዞሳራ የምትባል የሃማ ባለቤት እንዲህ አለችው ሃማን፣ ይህ በፊቱ መውደቅ የጀመርክለት ሰው ከዕብራውያን ወገን ከሆነ እኔ እነግርሃለሁ አለችው፣ መቼም ቢሆን ድል አትነሳውም አለችው። ቢኮዝ ታሪክ የሌለው ሰው ታሪክ ያለውን ሊያሳድድ አይችልም። ትንቢት የሌለው ሰው ትንቢት ያለውን ሊወጋ አይችልም። ቃል የሌለው ሰው ቃል ያለውን ሊበላ ሊውጥ አይችልም። ዛሬ እነግራችኋለሁ፣ የሞተው የእናንተ አይደለም። እጆቻችሁን ዘርግታችሁ ትቀበላላችሁ። ጠላቶቻችሁ እነሱ በቆፈሩት ጉድጓድ ውስጥ በክርስቶስ ኢየሱስም ይሰጥማሉ። በአንድ መንገድ የመጡ በሰባት መንገድ ይበተናሉ። መንፈስ ቅዱስ ጌታ እግዚአብሔር በዚህ ማለዳ ተአምራት የሚያደርግበት ቀን ነው። የትኛውም ዘመን ያስቆጠረ ቀንበር ከጫንቃችሁ ላይ፣ ከቤታችሁ፣ ከትዳራችሁ፣ ከጓዳችሁ፣ ከልጆቻችሁ ህይወት ላይ በአምላኬ በክርስቶስ ኢየሱስም ይሰበራል። ተጨንቃ ለነበረች ነፍስ አለ ከእንግዲህ ወዲያ ጨለማ አይሆንም። የተርሴስ ልጅ የሚከለክልሽ የለም አላት።
ተነስተሽ በአገርሽ ላይ እንደ አባይ ወንዝ ጎርፈሽ እለፊ አላት። የምስራችን የሚናገሩ እግሮች በተራራ ራስ ላይ ናቸው። ይሁዳ ሆይ አጥፊው ፈጽሞ ጠፍቷልና ከእንግዲህ ወዲያ ባንተ ዘንድ አያልፍምና ተነስተ በዓላቶችን አድርግ፣ ስለቶችን ደግሞ ክፈል ተብሎ በእግዚአብሔር ቃል እንደተጻፈ አጥፊው ፈጽሞ ጠፍቷልና ከእንግዲህ ወዲያ ባንቺ ዘንድ፣ በቤትሽ ዘንድ፣ በትዳርሽ ዘንድ፣ በልጆችሽ ዘንድ አያልፍምና ባንተ ዘንድ፣ በራእይ ዘንድ፣ በዝማሬ ዘንድ፣ በቃል ዘንድ፣ በአገልግሎት በተልኮ ዘንድ በጌታ በኢየሱስ ስም አያልፍምና ተነስተ በዓላቶችን አድርግ። ውሃ ግድብን እንደሚያፈርስ አምላክ እግዚአብሔር በዚህ ማለዳ ጠላቶቻችሁን አፈረሳቸው በጌታ በኢየሱስ ስም፣ በናዝሬቱ ጌታ በኢየሱስ ስም። የሰው እጅ ሳይነካው ያ ድንጋይ ከተራራ ተንከባሎ ናሱን ሸክላውን እንዳደቀቀ ዛሬ ጠላቶቻችሁ በጌታ በኢየሱስ ስም ደቀቁ። ሟርተኞች ደቀቁ፣ አስማተኞች ደቀቁ። ቀን ከሌሊት ስማችሁን ይዘው የሚሟርቱ፣ በፎቶአችሁ ላይ የሚያስመጥቱ፣ ድግምት የሚያደርጉ፣ በአይጥ ላይ በመቃብር አፈር የሚያስደግሙ፣ መስተፋቅር፣ ድግምት፣ መተት፣ አስማት የሚያደርጉ በጌታ በኢየሱስ ስም ደቀቁ። ከሚገለጠው ከእግዚአብሔር ክብር ሙላት የተነሳ በጌታ በኢየሱስ ስም ደቀቁ። እነግራችኋለሁ እንደ እግዚአብሔር ነቢይ፣ ባለ ራእይ ሊሰደድ ይችላል፣ ግራ ሊገባው ሊጨነቅ ይችላል። ባለ ራእይ ግን አይጠፋም አይጠፋም። ታስታውሳላችሁ፣ እዛ ነገሥት ላይ ሁለቱ ሴቶች በአንድ ቤት ይኖረው ነበረ። ሁለቱም ሴቶች ከእግዚአብሔር ዘንድ ስጦታ ተቀብለው ነበረ። ነገር ግን አንዷ ሰነፍ ስለነበረች የተሰጣትን ስጦታ በስርዓትና በአግባብ መጠበቅ ስላልቻለች በተሰጣት ራእይ ላይ በተሰጣት ተልእኮ ላይ ነገዋ ላይ ረፍቷ ላይ የሚጦራት ልጇ ላይ ተኝታ ልጇን ገደለችው ይላል። የራሷን ልጅ ገላ እንደገና የወዳጇን የጓደኛዋን ልጅ ለመግደል ማለዳ ስትነሳ የሞቶን ቀይራ ሕያው የሆነውን የዛ የወዳጇን የጓደኛዋ ልጅ ወስዳ ከብብቷ በታች አስገባች። ያቺ ግን ባለራእይ ነገዋን የምታቅ ተስፋ ያላት ህልም ያላት ጥሪ ያላት ሴት ማለዳ ስትነሳ ልጁ የእሷ እንዳልሆነ አወቀች ይላል። እነዚህ ሁለት ሴቶች ፍትህ ፍለጋ ወደ ጠቢቡ ሰለሞን ወይም ወደ ንጉሥ ሰለሞን ዘንድ በመጡ ጊዜ እግዚአብሔር ሰለሞን ላይ ባስቀመጠው ውዝደም በዛ በጥበብ በፍርድ መንፈስ ፍርድን ካደረገላቸው በኋላ ያቺን ሴት ንጉሱ እንደዚህ አላት፣ ልጅሽ ሕያው ነውና እጆችሽን ዘርግተሽ ውሰጂ እንዳላት፣ ዛሬ በጌታ በኢየሱስ ስም የሞተው የእናንተ ስላልሆነ፣ የጠፋው የጨነገፈው የእናንተ ስላልሆነ፣ ሕያው የሆነው ከእጃችሁ ወጥቶ የነበረው ጠፍቷል ብላችሁ ቆዘማችሁበት ያለቀሳችሁበት ነገር በክርስቶስ ኢየሱስ ስም በዚህ ማለዳ እጃችሁ ገባ። ወየው ያስባለ ያስለቀሳችሁ ያስቆዘማችሁ፣ ተመልከቱ፣ ሁለቱም ልጅ ተሰጥቷቸዋል። አንዷ የተሰጣትን ነገር በስርዓትና በአግባብ ጠብቃ ነበር። አንዷ ግን የተሰጣት ራእይዋ ላይ ህልሟ ላይ ተስፋዋ ላይ የአይኗ ማረፊያ የልቧ ጥጋብ በሆነው የተሰጣ ስጦታ ላይ ተኝታ ህልሟን ገለዋለች፣ ራእይዋን ገለዋለች፣ ስጦታዋን ገለዋለች፣ በረከቷን ገለዋለች፣ ረፍቷን ገለዋለች፣ ነገዋን ገለዋለች። የራሷን ገላ፣ የራሷን አጥፍታ፣ የራሷን ገላ ደግሞ የወዳጇን ልትገድል ጤነኛ የሆነው ሕያው የሆነው ልጅ ወስዳ በሞተው ነገር ቀየረች። እስኪ ከጎናቸው ሰው ካለ የሞተው የኔ አይደለም በሉት፣ የጠፋው የኔ አይደለም፣ በጌታ በኢየሱስ የኔ ሕያው ነው፣ ሕያው የሆነውን እቀበላለሁ በሉ። እጆቼን ዘርግቼ ወስዳለሁ፣ በረከቴን ወስዳለሁ፣ ሰላም ወስዳለሁ፣ ረፍት ወስዳለሁ፣ ደስታ ወስዳለሁ፣ ከፍታ ወስዳለሁ፣ ሞገስን ወስዳለሁ። የእግዚአብሔር የሆነ በረከት በጌታ በኢየሱስ አሳዶ ያገኘኛል። የጨነገፈው የኔ አይደለም፣ ጨለማው የኔ አይደለም፣ እርክሰቱ የኔ አይደለም፣ አመፁ የኔ አይደለም፣ በጌታ በኢየሱስ ስም የትኛው ከመናፍስቱ ዓለም መንግስት ወደ እናንተ የሚወረወረውን ኔጌቲቭ የሆነ ኢነርጂ ሪፊውዝ አደርጋለሁ። እንደ እግዚአብሔር ነቢይ ከእናንተ ጋር ቆሜ ጸልያለሁ። በጌታ በኢየሱስ ስም ከዘመናችሁ ላይ ተቆረጠ ይሁን፣ ከቤታችሁ ላይ ተቆረጠ፣ ከትዳራችሁ ላይ ተቆረጠ፣ ከአገልግሎታችሁ ላይ፣ ከህልማችሁ ላይ፣ ከነጋችሁ ላይ የተቆረጠ ይሁን በናዝሬቱ ጌታ በኢየሱስ ስም። የሞተው የኔ አይደለም አለቻች ሴት። ፍትህ ፍለጋ ስትሄድ የራሷን ገላ የራሷን አጥፍታ በንጉሥ ሰለሞን ፊት እንደገና እንደዚህ አለች፣ ኖ ልጁ ለሁለት ይሰጠቅና ይሰጠም አለች። የእሷን ገላ የወዳጇን የጓደኛዋን አብራት አንድ ጓዳ አንድ ቤት ውስጥ አንድ ሳሎን አብራ ከምታድረው ወዳጇ ላይ ጨክና ለሁለት ተሰንጥቆ ይሰጠኝ አለች። ይገደላል ልጁ ላይ ፈረደች፣ ህልሟ ላይ፣ ነገዋ ላይ፣ ተስፋዋ ላይ።
አያችሁ ፈረደችባት። የዚህን ጊዜ ጠቢቡ ሰለሞን እግዚአብሔር እሱ ላይ ባስቀመጠው በጥበብ መንፈስ ነገሩን ዲዘርን አደረገና ኖ ልጁ የዚች የሰነፍ ሴት ሳይሆን ልጁ የዚች ነው። ለምን? ኖ አለች። እናት ስለሆነች ራራች። ልጄ አይሞት አለች፣ በህይወት ይኑር። ኖ አይገደል አለች፣ እሷ ጋር ይቀመጥ፣ ከሚሞት ልጄ በህይወት ቢቀጥል ይሻላል አለች። እነግራችኋለሁ፣ ከእጃችሁ የወጣ የመሰላችሁ ያስለቀሳችሁ፣ ያስቆዘማችሁ፣ ግራ ያጋባችሁ፣ ምድረ በዳ እንድትቆዝሙ ያደረጋችሁ ነገር ዛሬ ማለዳ ይሄ ጀንበር አይጠልቅም። በክርስቶስ ኢየሱስ ስም እጃችሁ ገባ። የነቢያት ልጆች ታስታውሳላችሁ፣ ወደ ነቢዩ ኤልሳ ዘንድ መጡና ነቢዩ ኤልሳ አሉት፣ ይኸው እኛ በጣም በስተናል፣ ያለንበት ስፍራ ደግሞ ለመኖር ጠቦናል። ስለዚህ ወደ ዮርዳኖስ ማዶ እንሻገርና በዛ እንጨት ሰብስበን እንምጣሉ። ተሰብስበው በሚሄዱበት ሰዓት ነቢዩ ኤልሳን ይዘውት ሄዱ ይላል የነቢያት ልጆች። እንጨት ለቤት መስሪያ የሚሆን እየቆረጡ ሳለ የአንዱ ምሳር ወይም መጥረቢያ ከእጁ ላይ አምልጦ ወደ ውሃ ውስጥ ጠለቀና ሰጠመ ይላል። የዚህን ጊዜ ያ ብላቴናው ነቢይ እንደዘለ ወዮ ወዮ የሰው ነውና ከሰው ተውሽ ያመጣሁት የሰው ነውና ብሎ አለቀሰ ይላል፣ ጮኸ ይላል። ዛሬ ያስለቀሳችሁ ነገር አለ፣ ያስጮኋችሁ ነገር አለ። ጤንነት ነው፣ በረከት ነው፣ ከፍታ፣ የትዳር ኬዝ ነው፣ የልጆች ኬዝ ነው፣ የአገልግሎት የስራ በር ነው። በምንም አይነት አቅጣጫ ከእጃችሁ ወጥቶ ከእጃችሁ ከወጣበት ማይክሮ ሰከንድ የተነሳ ለቅሶ ውስጥ የእርግማን ሸለቆ መማረር ውስጥ ግራ መጋባት ውስጥ ያላችሁ ሰዎች ለእናንተ በዚህ ማለዳ የምስራች አለኝ፣ በጌታ በኢየሱስ ስም። ነቢዩ ኤልሳ እንደዚህ አለ፣ ቤት በኩል የሰጠመው በዚህ በኩል ሲል ቅጠል አመጣ፣ ቅርንጫፍ አመጣና ውሃው ላይ ወረወረ ይላል። የዚህን ጊዜ አክሰለሬሽን ግራፊቲን ፐኔትሬት አድርጎ የእግዚአብሔር መለኮታዊ ኃይል መጥረቢያውን ውሃ ላይ አንሳፈፈ። ነቢዩ ኤልሳ ብላቴናውን ነቢይ እንደዚህ አለው፣ ሂድ እጅን ዘርጋና ውሰደው አለ። አንድ የሚያምን ሰው ካለ ዛሬ በረከቱን እጆቹን ዘርግቶ ወሰደ። ሰላም ወሰደ፣ በረከት ወሰደ፣ ጤንነት ወሰደ፣ ደስታ ወሰደ፣ ከፍታ ሞገስን ወሰደ። በዚህ ማለዳ የእግዚአብሔር የሆነ ነገር በኢየሱስ ስም አሳደው አገኛችሁ። መለኮታዊ ጉብኝት ሆነላችሁ። የትኛውም ቀንበር ከጫንቃችሁ ላይ ተሰበረ፣ እስራቶች ተበጠሱ። ሃሌሉያ! እናገራለሁ እንደ እግዚአብሔር ነቢይ፣ በአንድ መንገድ የመጡ ጠላቶቻችሁ በሰባት መንገድ ተበተኑ። ታሪክ የሌለው ሰው ታሪክ ያለውን አያሳድድም። የመርደኪዎስ ታሪክ በመዝገብ ተጽፏል፣ የሃማ ግን በመዝገብ የተጻፈ ታሪክ የለውም። ያስመዘገበው ታሪክ የለውም። ታሪክ የሌለው የተመዘገበ የተጻፈ በጎ መልካም ስራ የሌለው ሰው መልካም በጎ ስራ ያለውን የተቀባ የሚቀጥል ትውልድን የሚያስቀጥለውን ጥሪ ያለበትን ዕብራዊ የሆነውን መርደኪዎስን ማሳደድ ጀመረ። ያ ብቻ አይደለም፣ ብዙ ተንኮል እንደ ሜዶን እንደ ፋርስ ሕግ አውጥቶ ዕብራውያንን ከምድር ሊያጠፋ በንጉሱ ግቢ ቅጥር ግቢ ውስጥ መስቀያ አዘጋጀ። እነግራችኋለሁ ንጉስ ለወደደው እንዲህ ይደረግለታል እንደተባለ፣ ቅባት የሌለው ቅባት ያለውን አሳደደ፣ ጥሪ የሌለው ጥሪ ያለውን አሳደደ፣ ህልም የሌለው ህልም ያለውን አሳደደ፣ ትንቢት የሌለው ትንቢት ያለውን አሳደደ፣ ቃል የሌለው ቃል የሌለውን አሳደደ። እነግራችኋለሁ እንደ እግዚአብሔር ነቢይ በጌታ በኢየሱስም በእናንተ ላይ በራያችሁ ላይ በህልማችሁ ላይ በአገልግሎታችሁ ላይ የወጡ ጠላቶቻችሁ ዛሬ ማለዳ ደቀቁ። በጌታ በኢየሱስም ደቀዋል። በጌታ በኢየሱስም ደቀዋል። የእግዚአብሔር የቁጣ እሳት በልቷቸዋል። የመለኮት እሳት በልቷቸዋል። በኢየሱስም ደቀዋል። በኢየሱስም ደቀዋል። በኢየሱስም ደቀዋል። እግዚአብሔር ተአምራት የሚያደርግበት ማለዳ ነው። የእግዚአብሔር ክብር በሙላት የሚንቀሳቀስበት ማለዳ ነው። ሃሌሉያ! ታውቃላችሁ የይሁዳው ንጉሥ ኢዮሳፍጥ፣ ንጉሥ አክዓብ ኢየሩሳሌምን ይገዛ አስተዳድር የነበረው ሬማት ዘገላድን በጦርነት ወደሱ ግዛት ባለማስገባቱ በቁጭት አንድ ደብዳቤ ወደ ይሁዳው ንጉሥ ወደ ኢዮሳፍጥ ጽፎ ንጉሱን ኢዮሳፍጥን ከይሁዳ ምድር አስመጣ ወደ ኢየሩሳሌም። ከዛ በኋላ ወደ ጦርነት ከኔ ጋር ትወጣለህ ብሎ ጠየቀው ይላል መጽሐፍ ቅዱስ ሲናገር። ጠየቀው ይላል፣ አዎ እወጣለሁ፣ እኔ እንዳንተ ህዝቤ እንደ ህዝብ፣ ፈረሶቼ እንደ ፈረሶቼ፣ ሰረገሎቼ እንደ ሰረገሎቼ ናቸው አለ። ኢዮሳፍጥ የይሁዳው ንጉሥ እጅግ በጣም እግዚአብሔርን የሚወድ የመለኮትን ድምፅ አጥርቶ የሚሰማ እግዚአብሔርን የሚፈራ በጽድቅና በቅድሳ የተመላለሰ ሰው ነው። ቅን ሰው ነው። ደግ ሰው ነው። ንጉሥ አክዓብ ደግሞ በባለቤቱ ኤልሳቤት አማካኝነት የእግዚአብሔርን ፈቃድ የተላለፈ በዘመኑ ሁሉ እግዚአብሔርን የበደለ የእግዚአብሔር ክብር የጎደለ ሰው ነው። አያችሁ፣ የእግዚአብሔር ፍቃድ በሌለበት፣ የእግዚአብሔር ሀሳብ በሌለበት፣ የእግዚአብሔር ህልም፣ ራእይ፣ ጥሪ በሌለበት ነገር ውስጥ የይሁዳውን ንጉሥ ኢዮሳፍጥን ንጉሱ ወደ ጦርነት ስፍራ እንዲገባ አስጨነቀው፣ አስገደደው። ይሉንታ ይዞት በቅንነት በሞኝነት የይሁዳው ንጉሥ ኢዮሳፍጥ ከንጉሥ አክዓብ ጋር ተስማማ።
ነገር ግን ወደ ጦርነት ስፍራ ከመውጣታችን በፊት እግዚአብሔርን ድምጽ ምንጠይቅባቸው ነቢያቶች የሉም አሉ። 400 ነቢያቶች ተሰብስበው ሂድ ወደ ሬማ ዘገላድ ይሳካላል ይሆንላል እያሉ ትንቢት ሲናገሩ የኢዮሳፍጥ ልብ ግን አላረፈም ነበረ። ከነዚህ ውጪ የእግዚአብሔርን ድምጽ ምንሰባበት ሌላ እግዚአብሔር ነብይ የለም ሲል ሚካያስ የሚባል ነብይ አለ። ነገር ግን እሱ እውነት እንጂ ውሸት ስለማይናገር አልወደውም አለ። ግድ የለም ንጉሥ አይቆጣ ይምጣለ። በትረ መንግስታቸው ለብሰው በአደባባይ ተቀምጠው ነበር ይላል። የእግዚአብሔርን ጣልቃ ገብነት ላሳያችሁ እንዴት እግዚአብሔር ቸር እንደሆነ። ስለዚህ ንጉሱ አስላከ፣ ሚካያስ መጣ፣ ያን ሁሉ ትንቢት ተናገረው። እስራኤል በተራሮች ላይ ጠባቂ እንደሌለው መንጋ ሲበተን አያለው። እግዚአብሔር በላይ በሰማይ የመከረውን እግዚአብሔር ያወራባቸውን ነገር ንጉሱ ሚካያስ ትንቢቱን ለነገስታቶች አመጣ። የዚህ ጊዜ የእስራኤሉ ንጉስ አክአብ በትረ መንግስት የንግስና ልብሱን ለይሁዳው ንጉስ ለኢዮሳፍጥ አለበሰና ወደ ጦርነት ስፍራ አብሯቸው ወጣ ይላል መጽሐፍ ቅዱስ ሲናገር። አሁን ይሄ ነገስት ላይ ያለቃለው ምነግራችሁ ዜና ላይ ሄዳችሁ ስታነቡ እግዚአብሔር እንዴት ኢዮሳፍጥን ካለቀ ከተቆረጠ ነገር እንዴት እንደታደገው፣ እግዚአብሔር እንዴት ጣልቃ እንደገባ፣ የሞትን አዋጅ እግዚአብሔር እንዴት እንደገለበጠ፣ በሱ ላይ ተማምለው ነፍሱን ሊነጥቁ የመጡ ጠላቶቹን እግዚአብሔር እንዴት ከነሱ እንደበተነ፣ በዛኛው ወገን ደግሞ ትእዛዝ ወጥቶ ነበር ከንጉሱ ዘንድ በኢየሩሳሌም ከሚወጡ ጦሮች መካከል ማናቸውንም ወታደር የሚባል እንዳትነኩ፣ የእስራኤሉ ንጉስ ብቻ አክአብን ግደሉ የሚል ትእዛዝ ወጥቶ ነበር ይላል። ስለዚህ ንጉስ አክአብ የይሁዳው ንጉስ ኢዮሳፍጥ እንዲወጋና እንዲሞት የእሱን የስልጣን ወይንም የንግስና ልብስ አልብሶ የይሁዳውን ንጉስ በቅንነት እሱ ሊተባበርና ሊረዳ የመጣውን ወደ ጦርነት ስፍራ አስገባው ይላል። የዚህን ጊዜ መጡ ፈረሰኞች፣ ሰረገላ ይዘው ጦረኞች ወታደሮች መጥተው የይሁዳውን ንጉስ ኢዮሳፍጥን ከበቡት ይላል። በተጨነቀ ጊዜ ኢዮሳፍጥ ወደ አምላኩ ወደ እግዚአብሔር ጮኸ ይላል። ኢየሱስ ያድናል፣ ሃሌሉያ። ግራ በገባው ጊዜ፣ መውጫ በጠፋ ጊዜ መጽሐፍ ዳዊት ሲናገር መክበቡንስ ከበቡኝ በአምላኬ ቅጥሩን ዘለልኩ ይላል። ከበውት ባለቀ በተቆረጠ ጊዜ ጨለማ የሞት ጥላ በከበበው ጊዜ ንጉሱ ኢዮሳፍጥ አብዝቶ ወደ እግዚአብሔር ጮኸ ይላል። የዚህን ጊዜ መጽሐፍ እንደዚህ ይላል፣ እግዚአብሔር ጠላቶቹን ከኢዮሳፍጥ ላይ ወደኋላ መለሳቸው ይላል። መለሳቸው። ዛሬ ነግራችኋለሁ፣ ቤታችሁ ላይ የመጣ ራያችሁ ላይ አገልግሎታችሁ ላይ ህይወታችሁ ላይ ጤንነታችሁ ላይ እናንተን አታክ ሊያደርግ ሊያጠፋ የመጡ ጠላቶቻችሁ ሁሉ በክርስቶስ ኢየሱስ ስም ተመለሱ። አንድ ሰው የሚያምን ካለ ተመለሱ ይባል። ጠላቶቼ ተመለሱ። ከበባው ተበተነ፣ ወጥመድ ተበጠሰ፣ መረብ ተቆራረጠ። በጌታ በኢየሱስ ስም ነፃ ወጥቻለሁ፣ በክርስቶስ ኢየሱስ ነፃ ወጥቻለሁ። በነፃነት እንኖር ዘንድ ክርስቶስ ኢየሱስ ነፃ አውጥቶናል። አይ እግዚአብሔር ከዛ በኋላ ነው ወደ ኢዮሳፍጥ ዘንድ ነብይ ላከለት። አትተባበር ካልኩ ነገር ጋር ተባብረ ነበር፣ አትሂድ ያልኩ ቦታ ሄደ ነበር፣ በዛ ስፍራ መገኘት አይገባም ነበር። ነገር ግን እኔ እግዚአብሔር ታደግኳል፣ አስመለጥኩ፣ ጣልቃ ገባዋል። ዛሬ እግዚአብሔር በእናንተ ጉዳይ ጣልቃ ገብቶ በእናንተ ላይ ተማምለው የወጡ ጠላቶቻችሁን እግዚአብሔር ከህይወታችሁ ላይ መለሰ። የሞተው የእናንተ አይደለም። በአንድ መንገድ ይመጣሉ፣ በሰባት መንገድ ይበተናሉ። እስራኤል የጠላቱን ጀርባ ያያል ተብሎ በእግዚአብሔር ቃል እንደተጻፈ በዘመናችሁ ሁሉ የጠላቶቻችሁን ጀርባ ማየት ይሆናል። ራስ እንጂ ጅራት አትሆኑም፣ የበላይ እንጂ የበታች አትሆኑም። የአስጨናቂዎች ዘንግ በጌታ በኢየሱስ ስም ተሰበረ። የአስጨናቂዎች ዘንግ ተሰበረ። የአስጨናቂዎች ዘንግ ተሰበረ በጌታ በኢየሱስ ስም። አሳ ነባሪው እንደታዘዘ ዮናስንም በደረቅ የብስ ላይ እንደተፋ በዚህ ማለዳ በረከታችሁ ተተፋ፣ ሞገሳችሁ ተተፋ፣ ሰላማችሁ ተተፋ፣ ደስታችሁ ተተፋ፣ ጤንነታችሁ በክርስቶስ ኢየሱስ ስም ተተፋ። ልዑል ሆይ አመሰግናለሁ። የእስራኤል ቅዱስ አመሰግናለሁ። በአንድ መንገድ የመጡ የመከሩ የተሰበሰቡ ጠላቶች በሰባት መንገድ ተበተኑ። የጠላቶቻችሁን ጀርባ በኢየሱስ ስም ማየት ይሆንላችኋል። በዘመናችሁ ሁሉ ፍሬ ማፍራት ይሆናል። ራስ እንጂ ጅራት አትሆኑም። የጭንገፋ መንፈስ ከእናንተ ተቆርጧል። እርክሰት አያገኛችሁም። አመፅ አያገኛችሁም። ፍላጻ አያገኛችሁም። ቀስት አያገኛችሁም። በሽታ አያገኛችሁም። ማጣት፣ ጉስቁልና፣ መከራ፣ ስደት አያገኛችሁም። ጻድቅ እንደ አንበሳ ያለ ፍርሃት ያለ ስጋት ይኖራል።
ግንባራችሁ ከቡላ ድንጋይ ልቅ እንደ አልማዝ በዚህ ማለዳ ተነከረ። አስጢን ወጣ አስቴር ገብታ እንደቀረች በጌታ በኢየሱስ ስም ጨለማ ወጥቶ ብርሃን ገብቶ ይቀራል። በሽታ ወጥቶ ጤንነት ገብቶ ይቀራል። ድህነት ወጥቶ ብልጽግና ገብቶ ይቀራል። በዚህ በግንቦት ወር ተጠብቃለሁ እግዚአብሔር መለኮታዊ ጉብኝት በቤታችሁ ላይ በህልማችሁ ላይ በራያችሁ ላይ። የንጉስ ምስጥናት አላከበረችው ንጉሱ እንደ ህግና እንደ ስርዓቱ አስጢንን አስወጣ አስቴርን አስገብቶ አስቀረ። ይህ የመለኮት አጀንዳ ነው፣ የእግዚአብሔር ፕሮግራም ነው። አስጢን ወጣ አስቴር ገብታ እንደቀረች በህይወታችሁ መውጣት የሚገባው እግዚአብሔር የማይከብርበት እናንተ ደስ የማትሰኙበት የትኛውም ጨለማ የሆነ ነገር ከህይወታችሁ ከዚህ ማለዳ ጀምሮ በኢየሱስ ስም መውጣት ይጀምራል። እርክሰት ይወጣል። አመፅ፣ ጨለማ፣ ድህነት፣ መከራ፣ በሽታ፣ ጉስቁልና ይወጣና በክርስቶስ ኢየሱስ ስም አስቴር ገብታ እንደቀረች የእግዚአብሔር የሆነ በረከት፣ ሰላም፣ ደስታ፣ እረፍት፣ እልልታ፣ ውዳሴ፣ አምልኮ በኢየሱስ ስም ይገባል። የማረኩን የጽዮንን ዝማሬ ዘምሩልን አሉን። እንዴት በባዕዳን ምድር የአምላካችንን እግዚአብሔርን ዝማሬ እንዘምራለን አሉ። በገናና መሰንቆቻችሁን ከመከራ ብዛት የተነሳ የጣላችሁ ሰዎች አላችሁ። በዚህ ማለዳ ለእናንተ ምስራች አለኝ። እግዚአብሔር መለኮታዊ ጉብኝት ስላደረገላችሁ በገናና መሰንቆቻችሁን ታነሳላችሁ። የዜማ ጊዜ ብላችሁ የምዘምሩበት ቀን ነው። በጌታ በኢየሱስ ስም የሞተው የእናንተ አይደለም። የተሰጣትን መጠበቅ ካለመቻሏ የተነሳ ተኝታ ገደለችው። ህልሟን ገደለች። ራእይዋን ገደለች። የልቧ ማረፊያ የአይኗ ጥጋብ የሆነው ነገ ስታረጅ የሚጦራትን ከእግዚአብሔር ዘንድ የተሰጣትን ስጦታዋን ተኝታ ገላ የወዳጇን ልትገድል ቀየረችባት። የሞት ጤነኛውን በሞተ ቀየረች። ነገር ግን ያቺ እናት ስትነቃ ነው አለች። ፍትህ ፍለጋ ነገስታት ፊት ቀረቡ። እቺ ገላ ስለነበረ የኔ ሞቶ ያንቺማ ሕያው ሆኖ አይቀጥልም የእሷን መሞት አለበት ብላ ልጁ ለሁለት ይሰንጠቅና ይሰጥ ሲባል እሺ አለች። ያቺ ግን እናት ናታ። አምጣ ወልዳ ጡቷን አጥብታ አሳድጋለች። ራራች። ኖ ንጉሶ ያለች ልጄ በሕይወት ይቆያለች። የዜማ ጊዜ ይሆናል። የዜማ ጊዜ ይሆናል። ንጉሱ ተመለከተና የሞተው የእሷ አይደለም አለ። እጅሽን ዘርጊና ልጅሽን ውሰጂ አላት። ዛሬ ማለዳ በጌታ በኢየሱስ ስም የእግዚአብሔር የሆነውን ነገር እጆቻችንን ዘርግተን ተቀበልን። መለኮታዊ ረፍት ሆነ። መለኮታዊ ጉብኝት ሆነ። ከእጃችሁ ወጣ። አስለቀሳችሁ፣ ወየው አስባላችሁ። ነቢዩ ኤልሳ ወረወረ ቅጠል ውሃ ላይ። የተፈጥሮን ስርዓት ጠርምሶ የእግዚአብሔር መለኮታዊ ኃይል ተገለጠ። መጥረቢያው ውሃው ላይ ተንሳፈፈ። እጅን ዘርጋና ውሰደው አለው። የሚያምን ሰው አለ? ሰላሜን ወስጃለሁ፣ በረከቴን ወስጃለሁ፣ ጤንነቴን ወስጃለሁ፣ ከፍታ ወስጃለሁ፣ ሞገስ ወስጃለሁ፣ የሥራ በሮችን ወስጃለሁ፣ ቅባት ወስጃለሁ፣ ዝማሬን ወስጃለሁ፣ የእግዚአብሔር ቃል ሙላት ወስጃለሁ። በክርስቶስ ኢየሱስ ስም ሆነልኝ። ነገር አይጨነግፍም። በአንድ መንገድ የመጡ በሰባት መንገድ ይበተናሉ። እግዚአብሔር አስጨናቂዎችን ዘንግ ሰብሮልኛል። ሰባሪው የናዝሬቱ ኢየሱስ እየሰበረ በፊታችሁ ያልፋል። በተሰበረው በኩል በኢየሱስ ስም ማለፍ ሆነላችሁ። ከቅጥር ወደ ቅጥር፣ ከኃይል ወደ ኃይል፣ ከክብር ወደ ክብር መሻገር በዚህ ማለዳ ሆነላችሁ። ዛሬ አለ ባሪያው ሙሴ ሲናገር የምታዩዋቸውን ግብፃውያን ለዘለዓለም አታዩዋቸውም። ዛሬ የምታዩዋቸውን ጠላቶቻችሁን እነግራችኋለሁ እንደ እግዚአብሔር ነቢይ። በጌታ በኢየሱስ ስም ከዛሬ ቀን ውጪ ለዘላለም አታዩዋቸውም። በናዝሬቱ ጌታ በኢየሱስ ስም መጽሐፍ ቅዱስ እንደዚህ ይላል። እችን ቃል አንብብና ልጨርስ። ዛሬ የምታዩዋቸውን ጠላቶቻችሁን ለዘለዓለም በጌታ በኢየሱስ ስም አታዩዋቸውም። ሃሌሉያ። መዝሙረ ዳዊት ምዕራፍ 20 ላይ እግዚአብሔር ቃል ሲናገር እንደዚህ ይላል። ቁጥር 1 በመከራ ቀን እግዚአብሔር ይስማ። በምን ቀን? በመከራክ ቀን። ነገር ሲጨላል፣ መሄጃ ሲጠፋ፣ ግራ ሲገባ፣ በመከራክ ቀን እግዚአብሔር ይስማ። የያዕቆብ አምላክ ስም ያቆመ። የያዕቆብ አምላክ ስም የእግዚአብሔር ስም ያቆማል።
የእግዚአብሔር ስም የጸና ግንብ ነው። ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል እንደሚል እግዚአብሔር ቃል። በመከራ ቀን እግዚአብሔር ይስማ፣ የያዕቆብ አምላክ ስም ያቆመ። ቁጥር 7 ላይ እንደዚህ ይላል፣ እነዚያ በሰረገላ እነዚያ በፈረስ ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ። እነዛ በፈረስ እነዛኞቹ በሰረገላ ይታመናሉ። እንግዲህ ዕብራውያንን ከኋላ እያሳደደ የመጣው የፈርዖን ጦር ነው። ግማሹ በፈረስ ግማሹ በሰረገላ የታመነ ነው። መጽሐፍ ግን ሲናገር እነዛ በሰረገላ እነዛኞቹ በፈረስ ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም እንታመናለን። ተመልከቱ፣ መጽሐፍ ቅዱስ እንደዚህ ይላል፣ እነዚያ በሰረገላ እነዚያ በፈረስ ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። እነርሱ በፈረስና በሰረገላ የታመኑት እነርሱ ተሰነካክለው ወደቁ፣ እኛ ግን ተነሳን ጸንተንም ቆምን ይላል። ሙሴ እንደዚህ አለ፣ አትፍሩ አላቸው። ዛሬ የምታዩቸው ግብፃውያንን ለዘላለም አታዩቸው ማለት አታላያቸው፣ ለዘላለም ነው የማታዩቸው። ለምን? አምላካቸው እግዚአብሔር ቀይ ባህርን ከፍሎ የኪዳን ህዝብን ካሻገረ በኋላ በደረቅ ምድር በየብስ ከተሻገሩ በኋላ ተከትለው ሲገቡ ቀይ ባህር ላያቸው ላይ ተከደነ። ዛሬ የምታዩቸውን ጠላቶቻችሁን ያስጨነቃችሁ፣ የነዘነዛችሁ፣ ያስለቀሳችሁ፣ ግራ ያጋባችሁ ጠላታችሁ በክርስቶስ ኢየሱስ ስም ዛሬ መቀበሪያው ነው። ዛሬ ራሱ ተቆርጧል፣ ጥላው ተገፏል። ለዘላለም አታዩቸውም። እግዚአብሔር አምላክ ምስክሬ እንደ እግዚአብሔር ነብይ ይናገራለሁ። ዛሬ መቀበሪያቸው ነው፣ መደምደሚያው ነው፣ ፍጻሜው ነው። እግዚአብሔር በእናንተ ጉዳይ ላይ በናዝሬቱ ጌታ በኢየሱስ ስም ጣልቃ ገብቷል። ይህንን የሴር ተራራ መዞር በቃ እንዳለ እግዚአብሔር መከራ በቃ ይላቸዋል። ስደት በቃ፣ ሐዘን በቃ፣ ግራ መጋባት በቃ፣ በሽታ በቃ፣ ጉስቁልና በቃ፣ ሐዘን በቃ፣ ብቸኝነት በቃ፣ መካንነት በቃ፣ ለቅሶ በቃ፣ ስደት መከራ በቃ በቃ። በናዝሬቱ ጌታ በኢየሱስ ክርስቶስ ስምና ስልጣን ስብከቴን ጨርሻለሁ። ውሃ የምትይዙ ሰዎች ውሃ ያዙ። በውሃ ላይ ቃል አወጣለሁ፣ የእግዚአብሔር መለኮታዊ ተአምራት ታያላችሁ። ውሃ የያዛችሁ ሰዎች አንዳንድ ቁጥር ትጫኑልኝ። እግዚአብሔር በቃ ይላል። ዛሬ የምታዩቸውን ጠላቶቻችሁ ከኋላ ሲከተል የነበረ ያስጨነቃችሁ፣ ያሳደዳችሁ፣ የተከተላችሁ በጌታ በኢየሱስ መቀበሪያው ነው። በናዝሬቱ ጌታ በኢየሱስ መቀበሪያው ነው። እግዚአብሔር በቃ ይላል። ያሃዳ ሊቫ ኤላሃዶስ ባኪዳ ቪና አካር ዴሌ ቬጁ ራሃታ ነሞሳ ብራን ያሎሳ ከባያ እኔ ከእናንተ ጎን ቆማለሁ በጸሎት። እግዚአብሔር እንደዚህ ይላል በቃ። አንዳንድ ቁጥር ትጫኑ፣ ቶሎ በሉ ልጸልይላችሁ። በቃ ይላል መንፈስ ቅዱስ ጌታ እግዚአብሔር በጌታ በኢየሱስ ክርስቶስ ስምና ስልጣን በቃ። እግዚአብሔር በእናንተ ጉዳይ ጣልቃ ገባ። ይህ ማለዳ እግዚአብሔር ክብር በሙላት የሚንቀሳቀስበት ማለዳ ነው። የትኛውም አስጨናቂዎች ዘንግ ከእናንተ የሚሰበርበት ማለዳ ነው። አንዳንድ ቁጥር ያዙ፣ ውሃ ያዙልኝ። ዘይት ያላቸው ሰዎች ዘይት ያዙ። ቃል አወጣለሁ፣ ጸልያለሁ፣ እግዚአብሔር ተአምራት ያደርጋል። ቴንክ ዩ ሆሊ ስፒሪት። አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ ስለ መገኘት በዚህ ስላለው ፕሬዘንስ ስለ ክብር ስለ መንፈስ አመሰግናል። አባባቱ አመሰግናል። መንፈስ ቅዱስ አመሰግናል። የናዝሬቱ ኢየሱስ አመሰግናል ነው። ክብር በዚህ ስላለ ስላናገርከኝ፣ እሳት መንፈስ በእኔ ስላለፈ ለህዝብ ረፍት ስለሚሆን ጉብኝት ስለሚሆን እንባ ስለሚታበስ አከብርሃለሁ። በጌታ በኢየሱስ ክርስቶስ ስምና ስልጣን በእጃቸው ላይ ያለ ውሃ ዘይት በክርስቶስ ኢየሱስ ኃይል የተሞላ ይሁን። በክርስቶስ መንፈስ የተነካ ይሁን። በመገኘትህ የተነካ ይሁን። ይህንን ውሃ ሲጠጡ ዘመን ያስቆጠረ ቀንበር ከነሱ ይሰበር። የሥራ በር ይከፈት። እንግዳ የሆነ ክብር ያገኛቸው። ቀንበር ሁሉ ከነሱ ይነቀል። በሽታ ከነሱ ይነቀል። ጨለማ ከነሱ ይነቀል።
ለዘመናት የሚከተላቸው ዛሬ በኢየሱስ ስም ማብቂያው ይሁን መቀበሪያው ይሁን። በጌታ በኢየሱስ ስም ጸለይኩኝ። እንደ እግዚአብሔር ነቢይ ቃል አውጥቻለሁ። በጌታ በኢየሱስ ስም በክርስቶስ ደም ዋጀውትኝ፣ በከበረው ደም ዋጀውትኝ፣ ቀራንዮ መስቀል ላይ በፈሰሰ ሕያውና ትኩስ በሆነው ደም ዋጀውትኝ። አባት ሆይ አመሰግንሃለሁ፣ ተፈጸመ። ኢን ጂሰስ ማይቲ ኔም። እናንተ ውሃውን ጠጡት፣ የኢየሱስ ደም ነው ብላችሁ ጠጡ። ከዛ እኔ ልጸልይላችሁ። ሌቫኒያሎቫ ሜሌኬዴስ ብራኒያሎ ሳካባራ ቦያ። ጠጡት። ቴንክ ዩ ሆሊ ስፒሪት፣ ቴንክ ዩ ሎርድ ጂሰስ፣ ቴንክ ዩ ፋደር። በጌታ በኢየሱስ ስም የድግምት ሥራ እንዲፈርስ እጸልያለሁ። ጨለማ፣ አውሬ፣ ነፍሰ ገዳይ መንፈስ፣ ዘመን አልቋል፣ ጊዜ አልቋል፣ ሰዓት አልቋል፣ በኢየሱስ ስም አዛለሁ። አሁን በረከታቸው ልቀቅና ውጣ። ጤንነታቸውን ልቀቅና ውጣ። ሰላማቸውን ልቀቅና ውጣ። ውጣ፣ በኢየሱስ ደም አዛለሁ። ውጣ፣ የእግዚአብሔር እሳት ይብላ። እያስታወካቸው በዚህ ማለዳ ከሰውነታቸው እንድትወጣ ከጓዳቸው ላይ ከትዳራቸው ላይ ከጤንነታቸው ከልጆቻቸው ሕይወት ላይ እንድትወጣ አዛለሁ። የትኛውም የበሽታ ኃይል፣ የመስተፋቀር መንፈስ፣ የድግምት መንፈስ ዘራቸው ውስጥ ያለ አዳልሞቲ፣ ወሰንጋላ፣ የአቴቴ መንፈስ፣ የጨሌ መንፈስ ወጣ፣ በጌታ በኢየሱስ ስም አዛለሁ። ወጣ በናዝሬት። እጃችሁን ስክሪን ላይ ጫነ። በናዝሬቱ ጌታ በኢየሱስ ስም ልቀቃቸውና ውጣ። ውጣ፣ ዘመን አልቋል፣ ጊዜ አልቋል፣ ሰዓት አልቋል። እያስታወካቸው እንድትወጣ አዛለሁ። ማክራ ዲካ ዲካ ማሶ ብራን ያለው ሳካ ባራ ላቦራ ላባራ ላቦራ ላባራ ላባራ ላቦራ ቢዲ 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 ሬሌ ቬኔ ሜሴ ብራን ያለው ሳካራ ላቦ ጂላራ ላቦራ ላባሃዲያ ነው ሳካ ባያ። ወጣ፣ የእግዚአብሔር እሳት ይብላ። ውጣ በጌታ በኢየሱስ ስም። ልቀቃቸውና አታንከራትታቸውም። በጌታ በኢየሱስ ስም ትዳራቸውን የመታ በረከታቸውን ያስ አይምሯቸውን ያስ በክርስቶስ ኢየሱስ ስም። በጸጉር የተሰራ ድግምት፣ በጡት ማስያዣ፣ በውስጥ ልብስ የተሰራ የትኛው መተት፣ በብር፣ በቀለበት፣ በወርቅ፣ በስጦታ፣ በቅባት፣ በጌታ በኢየሱስ ስም። በሽቶ ላይ የተሰራ ድግምት ፍረስ በኢየሱስ ስም። ልቀቃቸውና ውጣ። ውጣ፣ የእግዚአብሔር እሳት ይብላ። የእግዚአብሔር እሳት ይብላ። ልቀቅና ውጣ። ዘመን አልቋል፣ ጊዜ አልቋል፣ ሰዓት አልቋል። አዛለሁ በጌታ በኢየሱስ ስም። ልቀቅና ውጣ። የሞተው የነሱ አይደለም። በጌታ በኢየሱስ ስም አዛለሁ። አሁን እያስታወካቸው ውጣ። አሁን ጤንነታቸው ልቀቅና ውጣ። በረከታቸው ልቀቅና፣ ሰላማቸውን ለቀ፣ ደስታቸውን ለቀ፣ ከፍታቸውን ሞገሳቸውን ለቀ። ውጣ፣ እሳት ይብላ። ውጣ፣ እሳት ይብላ። ውጣ፣ እሳት ይብላ። እያዘዝኩ ነው በናዝሬቱ ጌታ በኢየሱስ ስም። ውጣ፣ እሳት ይብላ። ውጣ፣ እሳት ይብላ። በጸጉር ላይ የተሰራ ድግምት፣ በሽቶ፣ በቅባት ላይ፣ በሎሽን ላይ በጌታ በኢየሱስ ክርስቶስ ስምና ስልጣን፣ በቀለበት ላይ፣ በስጦታዎች ላይ የተደረገ መተት፣ አስማት፣ መስተፋቅር በጌታ በኢየሱስ ስም ለቀ እንድትሄድ አዛለሁ። በናዝሬቱ ጌታ በኢየሱስ ስም እሳት ይብላ፣ እሳት ይብላ። ዘመን አልቋል፣ ጊዜ አልቋል፣ ሰዓት አልቋል። በሽታን ይዘውጣ። ጨጓራ ነኝ የምትል፣ ካንሰር ነኝ የምትል፣ ኤች አይ ቪ ቫይረስ ነኝ የምትል ወጣ በጌታ በኢየሱስ ክርስቶስ ስምና ስልጣን። በቆዳ ላይ ያለ በሽታ፣ በአይን ላይ ያለ በሽታ፣ በጆሮ ላይ ያለ በሽታ ወጣ በጌታ በኢየሱስ። እሳት ይብላ፣ እሳት ይብላ። ከኔ ጋር ጸልዩ፣ በልሳኖቻችሁ ጸልዩ። በጌታ በኢየሱስም እሳት ይብላ፣ እሳት ይብላ፣ እሳት ይብላ፣ እሳት ይብላ፣ እሳት ይብላ፣ እሳት ይብላ፣ እሳት የመለኮቱ እሳት ይብላ፣ የእግዚአብሔር እሳት ይብላ። ወጣ፣ ወጣ፣ ወጣ። እጃችሁን ስክሪን ላይ ጫኑ። ልቀቅና ውጣ። ህዝቤ ያመልከኝና ያገለግልኝ ዘንድ ልቀቅ ተብሎ በእግዚአብሔር ቃል ተጽፏልና አሁን እንድትለቃቸው አዛለሁ። እባጭን ይዘውጣ፣ በሽታን ይዘውጣ፣ መከራን ይዘውጣ፣ ሀዘንን ይዘውጣ። ወጣ፣ የእግዚአብሔር ሰዓት ይብላ። ወጣ፣ የእግዚአብሔር ሰዓት ይብላ። ወጣ፣ በጌታ በኢየሱስ ስም አዛለሁ። ወጣ፣ በናዝሬቱ ጌታ በኢየሱስ ስም አዛለሁ። ልጆቻቸውን ለቀ ውጣ። ትዳራቸውን ለቀ፣ ሰላማቸውን ለቀ፣ ህልማቸውን ለቀ፣ ራያቸውን ለቀ፣ ከፍታቸውን ለቀ፣ ሞገሳቸውን ለቀ። ወጣ፣ እሳት ይብላ። ወጣ፣ የመለኮት እሳት ይጣ። በናዝሬቱ ጌታ በኢየሱስ ስም አዝዣለሁ። በጌታ በኢየሱስ ስም አዝዣለሁ። ሪሲቭ አድርጉ። ተቀበሉ እግዚአብሔርን እሳት፣ ተቀበሉ እግዚአብሔርን ጉብኝት፣ ተቀበሉ የመለኮትን ጉብኝት፣ ተቀበሉ። በጌታ በኢየሱስ ነፃ ወጥታችኋል። ቀንበር ተሰበረ፣ ቀንበር ተሰበረ፣ ቀንበር ተሰበረ፣ ቀንበር ተሰበረ፣ ቀንበር ተሰበረ፣ ቀንበር ተሰበረ። እንባ ታበሰ፣ እንባ ታበሰ። የተዘጋ ማህፀን ተከፈተ፣ ተከፈተ። በኢየሱስ ስም ተፈጸመ። ሎርድ ጂሰስ ታንክ ዩ ሆሊ ስፒሪት። ስም ይባረክ፣ ማደሪያ ይባረክ፣ ዙፋን ይባረክ።
መንፈስ ቅዱስ ጌታ እግዚአብሔር ሆይ አመሰግናለሁ። እጂ ክብር ሰዓት መንፈስ ኃይለ በእነሱ ላይ ስለሆነ ተባረክ። የእስራኤል ቅዱስ ጌታ እግዚአብሔር ሆይ ነፍሴ አንተን ትባርካለች። ብቻ ድንቅና ታምራት የምታደርግ የብራውያን አምላክ መንፈስ ቅዱስ ጌታ እግዚአብሔር ሆይ በጌታ በኢየሱስ ስም ስለዚህ ጊዜና ሰዓት እኔ ባሪያ እጅግ አድርጌ አመሰግናለሁ። ክብር ሁሉ በሰማይ በምድር ላንተ ይሁን ላንተ ይሁን ላንተ ይሁን። ዘር ትውልዳችን ላንተ ይገዛ። ማስተዋል ጥበባችን ላንተ ይሰዋ። እንባርካለን፣ እናመሰግናለን። የእስራኤል ቅዱስ የብራውያን አምላክ፣ የአይሁዶች አምላክ፣ የእስራኤል አምላክ፣ ኦ ኢየሱስ ተባረክ። ቴንክ ዩ ፋደር። እስኪ ከኔ ጋር እንደዚህ በሉ፣ ጠላት ተቀበረ በሉ በጌታ በኢየሱስ። አብሯቸው አይሻገርም። አሜን። ኧረ ጌታ ኢየሱስ ምስክር፣ አብሯቸው አይሻገርም። እስኪ ጠላት ተቀበረ በሉ። የመንፈስን ድምፅ ነው የምነግራችሁ። ጠላት ተቀበረ። ከእናንተ ጋር አብሯቸው አይሻገርም። ቀይ ባህርን ግብፃውያን እንዳልተሻገሩ መከራ አብሯቸው አይሻገርም። ሐዘን አብሯቸው አይሻገርም። ማጣት አብሯቸው አይሻገርም። ጉስቁልና አብሯቸው አይሻገርም። በሽታ አብሯቸው አይሻገርም። መካንነት አብሯቸው አይሻገርም። የተዘጉ የሥራ በሮች አብሯቸው አይሻገርም። እግዚአብሔር በእናንተ ጉዳይ ጣልቃ ገባ። ዛሬ የጠላት መቀበሪያው ነው። አሜን ነው ወይ? በጌታ በኢየሱስም የሞተው የእናንተ አይደለም። ኖ ኖ ኖ ኖ ኖ፣ የሞተው የእናንተ አይደለም። እጆቻችሁን ዘርግታችሁ በረከታችሁን ተቀበሉ። ደስታ፣ እረፍት፣ በረከት፣ ከፍታ፣ ሞገስ ተቀበሉ በጌታ በኢየሱስም። የጠላቴ መቀበሪያው ቀን ነው። ጠላቴ በኢየሱስም ዛሬ ተቀበረ፣ ተቀበረ። አዎ፣ ከልኩ አያልፍም ድንፋታው፣ ከልኩ አያልፍም ድንፋታው። እግዚአብሔር ለታላቁ ውቅያኖስ ለዛ ማዕበልና ወጀብ እግዚአብሔር በባህር ዳርቻ ጥቂት የሚባለውን አሸዋ እንደነሰነሰ ቢያክቶመቱም ቢያግሮምሩም ቢንጫጫ ቢጮ ቢገፋ ቢመጣ ያ ሁሉ ወጀብ ቢነሳ እግዚአብሔር ለዛ ሁሉ ድንፋታ እግዚአብሔር የንቀቱ የመጨረሻ ንቀት አሸዋ ነው በባህር ዳርቻ ያስቀመጠው። ያ አሸዋ ያንን ሁሉ ድንፋታ ሳክ አድርጎ ያጠፋዋል። ዛሬ ነግራችኋለሁ፣ በእናንተ ላይ በጌታ በኢየሱስም የወጡ ጠላቶቻችሁ ተቀበሩ። የጠላት መቀበሪያ ቀን ነው ዛሬ። ቀብራችሁ ስንብት ታደርጋላችሁ፣ በዓል ታደርጋላችሁ፣ ምስጋና ታደርጋላችሁ። በመከራችሁ ቀን ለረዳችሁ ለእግዚአብሔር እልልታን፣ ምስጋና፣ ስለትን ታስገባላችሁ። እግዚአብሔር ተአምራት አደረገልኝ፣ በመከራዬ ቀን እራራልኝ ትላላችሁ። የሰማይ አምላክ እግዚአብሔር የተባረከ ይሁን። ወዳችኋለሁ። ዘመናችሁ ላይ የተባረከ ይሁን። ጠላት የተቀበረ ጠላት ተቀብሯል። ዛሬ ጠላት ተቀብሯል። የሞተው የኔ አይደለም። እጆቼን ዘርግቼ ወስጃለሁ። በአንድ መንገድ የመጡ ጠላቶቼ በሰባት መንገድ ተበተኑ። በራሴ ላይ ተከማችተው የነበሩ ጠላቶቼ ከእግሮቼ በታች ወደቁ። አሜን። አንተም የጠላትን ከፍታ ትረግጣለህ። አምላክ እግዚአብሔር ጠላትን አውጥቶ በፊት አጠፋው ብሎ ይሰጣል። ዛሬ ጠላቶቻችሁ ጠፍተዋል፣ ጠፍተዋል። ጠላት ታርዷል በጌታ በኢየሱስ። ጥላው ተገፏል፣ አንገቱ ከራዩ ላይ ተቆርጧል። እነዛ በፈረስ ገሚሱ በሰረገላ ታምኖ ዕብራውያን የኪዳን ሕዝብ ምስኪን ነው። ጦር የለው፣ ጦረኛ የለው፣ መከላከያ ሰራዊት የለው፣ ምስኪን ሕዝብ ነው። ግን ኪዳን አለው። አየ፣ መለኮታዊ ጥበቃ አለው። ዕብራዊ ስታየው ፊዚካሊ ጉስቁል ያለ የተቦጫጨቀ ልብስ የለበሰ ሊመስል ይችላል። ከዕብራውያን ጋር ግን ያለው መለኮት ነው፣ የሚባላ እሳት ነው። ሰማይ ዙፋኑ፣ ምድር የእግሩ መረገጫ የሆነችለት እስራኤል ለእግዚአብሔር በኩር ልጅ ነው። የበኩር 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 የመጀመሪያ ልጅ ነው። ሃሌሉያ! ኢየሱስ ያድናል። ስለዚህ እነሱ ንቀዋቸው ሊያጠፏቸው መጡ። ዕብራውያን ቀይ ባህርን ሲሻገሩ፣ እስራኤላውያን ሲሻገሩ፣ ግብፃውያን ግን ሰጥመው ቀሩ። ዛሬ እነግርሃለሁ፣ ጠላት ከአንተ ጋር አይሻገርም። መከራ አብሮ አይሻገርም። ሐዘን፣ ጉስቁልና፣ ጨለማ፣ በሽታ፣ ማጣት፣ ስደት፣ አዎ የትኛውም የጠላት ክስ አብሮ አይሻገርም። ክሱ ተቀደደ። የእግዚአብሔር እሳት በላው። ክስ፣ የጠላት ክስ ተቀደደ በጌታ በኢየሱስም። የክስ ደብዳቤ ተቀደደ። የክስ ደብዳቤ ተቀደደ። ካናዩ ፕሮፌሳይ በናዝሬቱ ጌታ በኢየሱስም፣ በናዝሬቱ ጌታ በኢየሱስም። የፍርድ ቤት ኬዝ ያላችሁ ሰዎች እግዚአብሔር እንደዚህ ይላችኋል፣ የፍርድ ቤት ኬዛችሁ እዛ እናንተ ላይ የተከፈተ ፋይል በኢየሱስም ተቀደደ፣ ተቀደደ። እግዚአብሔር ጣልቃ ገባ። ዱር በሺላ ሀዲና አጋባር ኬሌቬን የሜሶ ብራንያሎስ አጋባያ የመካንነትን መንፈስ ከእናንተ ላይ ሰብሬያለሁ። የበሽታን ቀንበር ከእናንተ ላይ ሰብሬያለሁ። በጌታ በኢየሱስ መለኮታዊ ጉብኝት ሆኖላችኋል። ሎርድ ጂሰስ ቴንክ ዩ ፋደር። የስ ሃሌሉያ።
ፋሬስ ይሆናል። ያ ፋሬስ ሆኗል ኢን ጂሰስ ማይቲ ኔም። መጠርመስ ሆኗል። ጠርምሰ ነው የምትሄደው። ፋሬስ ሆኗል። ፋሬስ ሆነ። ፋሬስ ሆነ። ፋሬስ ፋሬስ። ያ ያቺ ሴት እኮ እንደዚህ ነው ያለችው። አዋላጅቱ ለምን ጥሰ ወጣ ስትል ፋሬስ አለችው ይላል። ለምን እንዴት ጥሰ ወጣ አለችው? ምክንያቱም ዛሬ ይወለዳል ተብሎ ቀይ ሐርፈትል በእጁ ላይ ታስሮ ነበር። የተጠበቀው አልወጣም፣ ያልተጠበቀውን ግን ጠርምሶ ወጣ። ጥሰ ወጣ ስትል ፋሬስ አለችው ይላል። ዛሬ ለብዙ ሰዎች ጥሳችሁ መውጣት ሆነ፣ ሰብራችሁ መውጣት ሆነ። ሰብራችሁ ወጣችሁ፣ ቅጥሩን ሰብራችሁ ወጣችሁ። ሰባሪው የናዝሬቱ ኢየሱስ እየሰበረ ከፊታችሁ ስላለፈ በጌታ በኢየሱስ ስም ፋሬስ ሆኖላችኋል። በጌታ በኢየሱስ ስም ፋሬስ ሆኖ ለእኔ ፋሬስ ሆኖልኛል። ዛሬ ይሄ ጀንበር ሳይጠልቅ ለእኔ ፋሬስ ሆኖልኛል። እመሰክርላችኋለሁ፣ ፋሬስ ሆኖልኛል። ይህ የመለኮት ድምፅ ነው፣ ተቀብየዋለሁ። ፋሬስ ሆኖላችኋል። ለሚያምን ሰው ፋሬስ ሆኗል። የሞተው የኔ አይደለም። እጆቼን ዘርግቼ ጤነኛውን ወስጀዋለሁ። በጌታ በኢየሱስ ስም ኢዮሳፍጥ ላይ የመጡ ጠላቶቹን ሊገሉት ቀስት ይዘው ጦር ይዘው የመጡትን እግዚአብሔር ከኢዮሳፍጥ ላይ መለሳቸው ይላል። ዛሬ በእናንተ ላይ የመጡ ጠላቶቻችሁ ሁሉ በክርስቶስ ኢየሱስ ስም ተመለሱ። በአንድ መንገድ የመጡ በሰባት መንገድ ተበተኑ። በዚህ በኩል ሺ፣ በዚህ በኩል 10 ሺ በኢየሱስ ስም ወደቁ። በጌታ በኢየሱስ ስም ወደቁ። የጠላቶቻችሁን ከፍታ መርገጥ ሆነላችሁ። እግዚአብሔር እንደ ኃያል ደግሞም እንደ ጨካኝ ከእናንተ ጋር ነው። ጠላቶቻችሁ ጎሰቆሉ፣ ወደቁ፣ ተሰነካከሉ፣ ተሰበሩ፣ ደቀቁ። በኢየሱስ ስም ሰጥመው ቀሩ። የጠላቶቻችን መቀበሪያ ዛሬ ሆነ፣ በኢየሱስ ስም ተፈጸመ። አባ አመሰገንኩ፣ ክብር ላንተ ሰጠው። ማደሪያ ይባረክ፣ ማደሪያ ይባረክ፣ ማደሪያ ይባረክ፣ ማደሪያ ይባረክ፣ ዙፋን ይባረክ። ወዳችኋለሁ፣ አከብራችኋለሁ። ዘመናችሁ ላይ የተባረከ ይሁን። እግዚአብሔር ቢረዳን በጣም በቅርብ ጊዜ ቸርቻችንን አደባባይ እግዚአብሔር ረድቶን ደግሞ ቅዱሳን የሚሰበሰቡበትን ነገር ሰርተን ህብረት የምናደርግበት ጊዜ ሩቅ አይሆንም። ጌታ መንፈስ ቅዱስ በነገር ሁሉ ይረዳናል። እኔም በልዑል እግዚአብሔር መሰዊያ ፊት ነው ያለሁትኝ። አብዝታችሁ ስለ ባማ ሆሊ ፋየር ኢንተርናሽናል ቤተክርስቲያን ጸልዩ። ስለ እኔም በጌታ በኢየሱስ ስም ለምናችኋለሁ። አብዝታችሁ ጸልዩ። እግዚአብሔር ታላቅን ነገር እንዲያደርግ በእግዚአብሔር ፊት እኔን እያቀረባችሁ ጸልዩ። ስለምትጸልዩልኝ እጅግ አድርጌ አመሰግናለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ወዳችኋለሁ። በማንኛውም ኢንቫይሮመንት ውስጥ ያላችሁ እግዚአብሔር በልባችሁ የሞላውን ዘር በመዝራት አብረን ደግሞ የእግዚአብሔር መንግስት እንድናቆም አብረን መንግስቱን እንድንሰራ በጌታ በኢየሱስ ክርስቶስ ፍቅር ጥሪ አቀርብላችኋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። በምትችሉት ሁሉ አቅም አብራችሁኝ በመቆም በቅርብ ጊዜ ቸርቻችን እስታብሊሽ አድርገን ደግሞ ህዝቡን በነፃነት እንድናገለግል እግዚአብሔር በጎ ፈቃዱ እንዲሆን አብዝታችሁ ጸልዩ። ጌታ ኢየሱስ በነገር ሁሉ ይባርካችሁ። በጣም ነው መወዳችሁ ማከብራችሁ። ወንድማችሁ ፕሮፌት ጆሲ ነኝ። ሻሎም። ወዳችኋለሁ። ባባይ